እጅግ በጣም አሳዛኝ ዜና የባህር ዳር ከነማ እና የኢትዮጵያ ብሔራዊ ቡድን የመሃል ሜዳ ተጫዋች አለልኝ አዘነ ህይወቱ ማለፉ ተሰምቷል በባህር ዳር ከተማ ከሁለት አመታት በላይ ያሳለፈው የአማካኝ ስፍራ ተጫዋቹ አለልኝ አዘነ በትውልድ ቦታው አርባ ምንጭ ሌሊት ላይ በድንገት ህይወቱ ማለፉ ተሰምቷል ከአርባ ምንጭ ከተማ ተስፋ ቡድን ተገኝቶ እስከ ዋናው ቡድን ድረስ መጫወት የቻለው አለልኛዘነ አዘነ በሐዋሳ ከተማ እንዲሁም ያለፉት ሶስት አመታት በባህር ዳር ቤት ግልጋሎቱን እየሰጠ ይገኝ ነበር አለልኝ ያዘነ ለኢትዮጵያ ብሔራዊ ቡድን ከዋናው ቡድን አንስቶ በተለያዩ የእድሜ እርከኖች መጫወትም ችሏል ይህ ተጫዋች እንግዲህ እንደሚታወቀው በቅርቡ ነበረ ያገባው በቤተ ክርስቲያን ማግባቱን ስንሰማም ሁላችንም ደስ ብሎን ነበር ለዚህ ክብር መብቃት ደስ ይላል ብለን ሁላችንም ደስታችን እየገለጽን እንገኝ ነበር ዛሬ ግን የሰማነው እጅግ በጣም አሳዘኝና ዱብዳ ዜና ነው የአለልኝ ያዘነ መንስኤ እንግዲህ ቤተሰቦቹ እንደሆኑና ራሱንም እንዳጠፋ ሰምተናል የአለልኝ አዘነ የሞቱ መንስኤ ከቤተሰብ ጋር በትዳሩ ምክንያት አለመግባባት ነው የካናል ፕላሱ ጋዜጠኛ አብዱል መሐመድ ለእረፍት ወደ ቤተሰቦቹ ቤት አርባ ምንጭ ባለቤቱን ይዞ ይሄዳል ቤተሰቦቹ ግን ትዳሩን እንዳልወደዱለትና ጭቅጭቅ እንደነበረም ከዛም ሞተሩን አስነስቶ አዲስ ወደሚያሰራው የግል ቤቱ በመሄድ የኤሌክትሪክ ምሶሶ ላይ ራሱን አጥፍቷል ብሏል ከመሰረተው ትዳር ጋር በተገናኘ ተደጋጋሚ ጭቅጭቆች እንደነበሩ በኢትዮፕ ቻናሉም አጋርቷል ምንሰማው ነገር ሁሉ እንግዲህ ልብ የሚሰብር ነው ነገም ሌላ ቀን ነበር ነገም ያንተ ነበረ የምናወራለት አስፋ ነበረ ሁላችንም የምናወራው እኮ ስላለህ አቅም እምቅ አቅም ነበር ስላላየነው ችሎታ ነበር እጅግ በጣም ያሳዝናል እንግዲህ ወንድማችን እኔ በግሌ በጣም የምወደው የማደንቀው ምርጥ ተጫዋች ነው እንግዲህ በሚያሳዝን ሁኔታ በዚህ መልኩ ህይወቱ ማለፉ እጅግ እጅግ በጣም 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 አሳዛኝ አሳዛኝ መርዶ ነው ብዙዎቹም ሀዘናቸውን እየገለጹ ይገኛሉ እጅግ በጣም ያሳዝናል ተጫዋቹ እንግዲህ በባህር ዳር እያለ ትንሽ ጉዳት አጋጥሞት ረፍት ላይ ነበረ ያንን ረፍቱን እንግዲህ ወደ ቤተሰብ ጋር በመሄድ ነበረ ሊያሳልፈው የነበረው በጣም በሚያሳዝን ሁኔታ እንግዲህ ይሄን አይነት ነገር ሰምተናል እኔ በጣም ማመን የከበደኝ በእውነት በጣም ነው የደነገጥኩትኝ ከሚባለው በላይና ዩትብ ላይ ነው አጋጣሚ ገብቼ ሳ ይሄማ እውነት አይደለም ብዬ ፌስቡክ ላይ ነው ቶሎ ብዬ ስገባ ይህንን ነገር ብዙዎቹ ፖስት ተውት ያየውትኝ እኔ በጣም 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 በቃ ለብዙ አላደለ በጣም እኔ ይሄ እንደዚህ አይነት ነገር ጭራሽ አልጠበኩም ነበረና ገና ወጣት ተጫዋች ነው ገና ብዙ ተስፋ የተጣለበት እጅግ በጣም እምቅ ችሎታ ያለው ጎበዝ ተጫዋች ነበረ በእንደዚህ አይነት መልኩ ማጣታችን እጅግ በጣም ልብ ይሰብራል እንግዲህ ስራ ተቀብሮም መጋቤት 18 ቀን በ ምንጭ እንደሚፈጸም እንግዲህ ከክለቡ ማህበራዊ ትስስር ባገኘ ነው መረጃ ሰምተናል ማለት ነው እንግዲህ ነፍሱ በሰላም ትረፍ እጅግ በጣም ያሳዝናል አንዳንዴ ቤተሰብ እኔ እንጃ ጋር ምንም ማለት አልፈልግም ግን በቃ ማለት ትዳር ህይወት ጋብቻ ብቻ የሁለት ሰዎች ህይወት ነው የሁለት ሰዎች መንገድ ነው እና የቤተሰብ ጣልቃ ገብነት እንግዲህ አስቡት ብዙ ተስፋ የተጣለበት ወጣት ብዙ ተስፋ ያለው ብዙ ነገሮችን የሰነቀ ወጣት ይሄው ራሱን አጠፋ ይሄ የሆነበት ምክንያት ነው እንግዲህ ቤተሰብ ጣልቃ በመግባቱ ነው ትዳሩን ስላልወደደለት ነው እኔ ደግሞ በጋብቻው በጣም ደስተኛ ነበርኩኝ ምክንያቱም በቤተ ክርስቲያን ነበር ያገባው እና በጣም ደስ ይል ነበር እና እንግዲህ ቤተሰብ አልፈቀዱም እሱ ደግሞ ይህንን ነገር እንግዲህ ምን ያህል ከአቅሙ በላይ ቢሆንበት እንደሆነ መገመት አይከብድም ራሱን ለማጥፋት የቻለውም በዛ ምክንያት ነው እና እጅግ በጣም ያሳዝናል ትዳርን ለሁለት ሰዎች እናንተ መናገር ትክክል ያልሆነ ነገር ካለም ቤተሰብ በቃ አንዴ ሁለቴ ይናገራል ከዛ ውጭ በቃ መተው ነው ስህተትም ከሆነ ምናልባት እንግዲህ እየቆየ በሚሄድበት ጊዜ እራሳቸው ሊያውቁ እራሳቸው ሊወስኑ እራሳቸው ሊኖሩት ይችላሉ እና ቤተሰብ እንደዚህ አይነት ነገሮች እንደዚህ አይነት ጫና ሲፈጠሩ እጅግ በጣም ከባድ ነው የሚሆነው እና እኔ እንጃ በሰማሁት ነገር በጣም ነው በቃ አላቅም እስካሁን ራሱ ማመን አልቻልኩም እንደዚህ ብዬ እያወራ አለልኝ አዘነ ሞተ ብዬ ማውራት እራሱ ለእኔ ከብዶኛል በቃ እግዚአብሔርን ባለፈው የነበረው ጨዋታ ላይ ራሱ አልነበረም እና በጉዳት ላይ ነበረ በኖረ ሁሉ እያልኩ ነበረ እኔ ጨዋታዎችን እከታተላለው የባህር ከነማ ደጋፊም ነኝ እና በጣም ከማደንቃቸው ተጫዋቾች አንዱ ነው የድንግል ማርያም ወዳጅ ነው እመቤቴን በጣም ነው የሚወዳት እና እኔ እንጃ በቃ በጣም ነው የከበደኝ ለማመን ራሱና ነፍሲ ማር እንግዲህ ሚስትየዋ በጣም ነው የምታሳዝነው ገና አዲስ ሙችራ ነበረች ና ትንሽ ጊዜ ቢያልፈው ጥሩ ነበረ በእርግጥ ብዙ ጫናዎችን ቢኖሩበትም መኖር ነበረበት ነፍሱ ቢኖር ብዙ ውሳኔዎችን ይወስን ነበረ ብዙ ተስፋዎች ብዙ አማራጮች ይኖሩት ነበረ ነገር ግን አልሆነም ይህንኛው ምርጫ መርጧል እና በጣም አሳዘኝ ከባድ ነገር ነው የቤተሰብ ጣልቃ ገብነት መኖር የለበትም ብያስባለውኝ ከቻሉ የወደደ መውደድ ያለባቸው ካልሆነ ደግሞ ምናልባት ተሳስቶ ከሆነ መቼስ አንድ ወንድ ተሳስቶ የሆነች ሚስትን አገባም ግን አላደል የሆነ ችግር ካለ ያንን ነገር ተነጋግሮ በመረጋጋት በማስተዋል ነው እንጂ እንደዚህ አይነት ጠዋትን ማታም አይነት ጭቅጭቅ ነበረ ነው የተባለው ብቻ አላቅም እኔ በጣም ነው ያዘንኩትኝ ለወዳጅ ዘመዶቹ ለአድናቂዎቹ በተለ ደግሞ ለባህር ዳር ከነማ ደጋፊዎች ለሁላችሁም እጅግ በጣም አሳዛኝ ነው እንዲሁም ደግሞ በቃ እንዴት ልበላችሁ የትውልድ ሀገሩ አርባ ምንጭ ነው እና እዚ አካባቢውን ለምትኖሩ መድኒያ ለምጽናቱን ይስጣችሁ ነው የምለው እጅግ በጣም አሳዘኝ ዜና ነው የሰማ ነው በጠዋቱ ወደ ሌላኛው መረጃ ሳልፍላችሁ ደግሞ እጅግ በጣም አሳዛኝ ዜና የደብረ ቅዱሳን ቅዱስ ገብረ ክርስቶስ ቤተ ክርስቲያን ሁለት አገልጋዮች ከነሙሉ ሙሉ ቤተሰቦቻቸው ተገደሉ በምህራብ አርሲ ሀገረ ስብከት በዶዶላ የደብረ ቅዱሳን ቅዱስ ገብረ ክርስቶስ ቤተ ክርስቲያን ሁለት አገልጋዮች ከነ ሙሉ ቤተሰቦቻቸው ለጊዜው ማንነታቸው ባልታወቁ በተባሉ አካላት ተገደሉ ግድያው የተፈጸመው ትናንትና መጋቢት 16 ቀን 2016 ከምሽቱ 3 ሰዓት ገደማ መሆኑንም የአካባቢው ያገኘ ያገኘነው መረጃ ይጠቁማል በተፈጸመው ግድያ የደብረ ቅዱሳን ቅዱስ ገብረ ክርስቶስ ቤተ ክርስቲያን አገልጋይ የሆኑት አንድ መርጌታና ዲያቆንን ጨምሮ አምስት የቤተሰብ አባሎቻቸው በጥይት ተደብድበው መገደላቸው ታውቋል በምሕራብ አርሲ ሀገረ ስብከት በዶዶላ ከተማ ጥቅምት 12 ቀን 212 ዓ በርካታ ኦርቶዶክሳውያን መገደላቸው ይታወሳል ሲል የማህበረ ቅዱሳን ብሮድካስት አገልግሎት ዘግቧል